አጼ ቴዎድሮስ ግንብቻለው ብለው ጣራውንና ጌጣጌጡን ማዘጋጀት ጀመሩለት። ታላቁ ግንብ ባራት ማዘን እየተሰነጣጠቀ ለመውደቅ ሲናጋ ሲያው ያን ግንብ ከውድቀት ለማዳን በየማዘኑ ሲሯሯጡ እንደገና ወዳም መጻው የሁሉ ብዛት ዘመቱ። ቦሎ አካባቢ ያመጹባቸው ወንበዴዎች ከመጀመሪያው በጠላትነት የቆዩት እና መዴ በሽር ብቻ አልነበሩም። የራሳቸው ሹማምንት የመቅደላው ደጃች ሊበን ባይሻል ጦርነት ላይ ተማርከው አስረዋቸው ከቆዩ በኋላ ይቅርባው ንጉሠ ነገሥት ፈተው በአባታቸው አገር ሹመዋቸው የነበሩት ዋግ ሹም ገብረ መድንና ሌሎችም ብዙዎች እንደዚሁ ሸፍተው ነበር። የቴዎድሮስ ፊታቸውን ወደ ወሎ ማዞር እንደተሰማ ለደጃች ሊበንና ለአመዴ በሽር በያቅጣጫው ፈረጠጡ። ዋግ ሹም ገብረ መድን ግን ከብዙ አመፀኞች ጋር ሆነው ንጉሠ ነገሥቱን ጦርነት ገጥመው ጥቂት እንደተዋጉ ተማረኩና ለፍርድ ቀርበው በስቅላት ተቀጡ። ንጉሠ ነገሥት ቴዎድሮስ የሁሉንና የአካባቢውን ሁኔታ እያረጋጉ ለመቅደላ ታማኝ አሽከራቸውን ግራዝማች አለሜን ሹመው በዚያው በሚገኙበት የችግር ጊዜ እኒያ ታላቅ ንግሥት በድንገት ታመሙ። አጼ ቴዎድሮስ በዚያ ታላቅ ፈተና ላይ እንዳሉ ፈተናቸውን ለመቋቋም ከሚጽናኑባቸው ከፍተኛ ኃይሎች በአንደኛዋ ላይ እጅግ አስኪ የሆነ ነገር ደረሰ። በደፋሩ ወንድ ልብም ያልተለመደ ስጋትና ሽብር ተፈጠረ። ቴጌቷ ቤች ከታመሙበት ቀን ጀምሮ አጼ ቴዎድሮስ በየቀኑ ከሚሰሙት የፍርድ ሥራ በቀር ሌላውን ሥራ ለጊዜው ራሳቸው ተወት አድርገው ለታማኝ አሽከሮቻቸው ትተውት ነበር። ነገር ግን በግል ኑሯቸው ላይ ለደረሰ ችግር ሲጨነቁ እግዚአብሔር የጣለባቸውን አደራ እንዳያጓድሉ በማሰብ ከትጌቷ አበጅ ጎን ቁጭ ብለው ከበሽተኛዋ ይበልጥ በስሜት ሲሰቃዩ ይቆዩና እስከ መጨረሻው ደህና ነኝ ብዙ አይጨነቁ እያሉ ብዙ ችግር የሚያዋክባቸው ባለቤታቸውን ከማጽናናት ያላቋረጡት ንግሥት እንደተለመደው አሁንስ ቀለል ብሎኛል ሲሏቸው በልባቸው ጥቂት ተስፋ ይዘው የሕዝብ ጉዳይ ለመስማት ይወጣሉ። ነገር ግን ምንም ያህል ሳይቆዩ ልባቸው ናድ ልባቸውና ንግሥቲቱ ወደ ተኙበት ድንኳን ይመለሳሉ። በማንኛውም ችግርና ፈተና ፊት ፍርሃትና ሽብር ታይቶባቸው የማያውቀው ብርቱ ሰው በዚህን ጊዜ እንዲህ ሲሸበሩና ሲጨነቁ ሲታይ እጅግ ያሳዝኑ ነበር። ቀኑን በዚህ ሁኔታ ሲውሉ ሌሊቱን በድንኳኑ ቤተ ክርስቲያን ሲጸልዩ ያነቁት ነበር። ምግባቸውንም በጥሬ ሽምብራ ወስነውት ነበር። ሞቱ የተጌቷ አበች ሆነ እንጂ በህመሙ ይበልጥ የተሰቃዩትስ አጼ ቴዎድሮስ ናቸው። ሞቱም ቢሆን መቼም ሰው ቁሞት ሄደ ሞተ አይባልም እንጂ የአጼ ቴዎድሮስን ሕይወትም በከፊል ገድሎታል። በጣም ያስተዋለው አልነበረም እንጂ ይህ ሞት የኢትዮጵያን ሕይወትም በጣም ጎድቷል። አጼ ቴዎድሮስ ወጣ ብለው ወደ ድንኳኑ ሲመለሱ ንግሥቲቱ ደከም ብለው በፊታቸውም ላይ ከሳትና ያልተለመደ ላይ ተቀብቶበት ሲያው አንድ አይነት አስጨናቂ ፍርሃት ልባቸውን ያወቀዋል። መቤቴ የኔ እናት አሁንስ ጥቂት አልተሻለሽም ይላሉ የተጨነቁት ንጉሠ ነገሥት። ተሽሎኛል ደህና ነኝ ግድ የለም ሥራውን ይከታተሉ ይላሉ እቴጌቷ አበች። አንድም ቀን አሞኛል ያዙኝ ልቀቁኝ አንሱኝ ጣሉኝ ሳይሉ ለሞት ያደረሳቸውን በሽታ በትዕግሥት ችለው በብርታታቸው ባለቤታቸውን ሲያበረታቱ ቆዩ። አጼ ቴዎድሮስ ግን ምንም እንኳ ብርቷ ንግሥት ስቃያቸውን በትዕግሥት ቢሸከሙት ከአዳር አዳር እየተዳከሙና በሽታው እየጠናባቸው መሄዱን ሲያዩ ስጋቱ በዚያው ልክ እየበረታባቸው ስለሄደ ነፋሻማ ወደ ሆነውና ደስ ወደሚለው አቅጣጫ ሁሉ
እየተዘዋወሩ በመስፈር የንግስቲቱን ጤንነት ለማሻሻል ሞከሩ። ከዚህም በቀር መድኃኒት የተባለውን ሁሉ ራሳቸው በእጃቸው ያቀመሱ ሰው ለሰው ሊያደርግ የሚችልውን ጭንቀትና መከራ ማንንም ከመያደርገው በላይ ቢያሳዩ ኒህ ብርቱ ኒህ ተወዳጅ ኒህ የባላቸው ጥባቂ መልአክ ሆኖ ታላቅ ሴት ረፍት ከመያውቁት ባለቤታቸው ጋር በድንኳን ሲንከራተቱ ኖረው በድንኳን ውስጥና ባልጋ ላይ ሲንከራተቱ ህይወታቸው አለፈች። በዚህ ጊዜ በአጼ ቴዎድሮስ ላይ የወደቀውን ታላቅ ያዘን ብትር ለመግለጽ ማንኛውም የቃላት አሰጋግ በቀይደል ጓደኛዬ ናቴ መቤቴ ገረዴ አረትንሽ ቆይኝ አረንግስት እንዲሁና ኑራት ሞትም አረተ ቤትሽ ላድርስሽ እያሉ በሬሳው ላይ ሲወድቁ ሲነሱ መቤቴ ናቴ ለማን ጥለውኝ ብቻዬን ለማን ጥለውኝ እያለ ምንባውን እንደ ጎርፍ የሚያፈሰው ሊቀ መኳስ ዮሐንስ ቀረብ ብሎ ከሬሳው ጋር ቁም ለቁም ከመዘረጉበት ያነሳቸው ነበር። ናቴ ናቴ እኔ ነኝ ገዳይሽ ይቅርበኝ ማሪኝ የኔ ከርታታ እግዚአብሔር ምን ሲል ተኔ ጣለሽ እያሉና የተንሰቀሰቁ ያ ብዛቱ የታወቀባቸው በጥፉ በስቶ ባንገታቸው እየወረደ ልብሳቸውን ሲያርሰው መመልከት ማንንም የሚያስለቅስ ነበር። አቡነ ሰላማ እንኳን በንጉሠ ነገሥቱ ጎን እንደቆሙ ጃንሆይ መቼስ ምን ይደረጋል ተእግዚአብሔር ጋር መታገል አይቻል ይቻሉት እንጂ እያሉ ያፈሰሱትን ባቀላል አልነበረም። ያጼ ቴዎድሮስ ይዘን ጊዜ ሁኔታ ወዳጆቻቸውን ቀርቶ ጠላቶቻቸውንም ጭምር የሚያስለቅስ ከመሆኑ በላይ እሳቸውን የሚፈሩና የሚጠሉ ሰዎች እንኳን ቅጣት ቢታዘዝብን ያስመሩናል ብለው የሚተማመኑት በቴጌ ተዋበችና በሊቀ መኳስ ዮሐንስ ስለነበር ለቴጌ ተዋበች የደምን ባለቀሱት ንጉሠ ነገሥቱን የሚፈሩትም የሚወዱትም ሰዎች ባንድ ላይ ነው። በዚያ ጊዜ በአጼ ቴዎድሮስ ብቻ ሳይሆን በፊት አውራሪ ገብዬ በራስ እንግዳ በሊቀ መኳስ ዮሐንስ በግራዝማች አለሜና በሌሎችም ንግስቲቱን በቅርብ በሚያውቁ ሰዎች ላይ የታየው ሐዘን የቴዎድሮስን ዘመነ መንግስት ያለፈ አስመስሎት ነበር። አጼ ቴዎድሮስ በቁጣ አስራቸው ወደ ነበሩት ወደ ራስ እንግዳ ተፈተው ንግስታቸውን እንዲቀብሩ ታላቁን መርዶ ሲልኩባቸው ካሳ ስለሞተ መተቀበረው በሉት ታልፈተሃው ያለች ሌት ተቀን ስትተውተይ ነው የሞተችው ወይናቴ ወይ ጓዴ እያሉ ነበር ሰዎችን የላኩት። የቴጌ ተዋበችን ሁኔታ እያንዳንዱ ኢትዮጵያዊ ቢያውቀው ኑሮ በዚያን ቀን ሊፈስ የሚገባውን ባ አንድ ታላቅ ምንጭ ሆነ ነበር። ከመስፍንናቸው ከወደቁበት ጊዜ ጀምሮ በደጓ ልጃቸው እየተረዱ የቆዩት ራሳሊማ ይህን የቁም ሞት ከሰሙበት ጊዜ ጀምሮ እስከ ሞቱበት ድረስ የእንባ ምንጭ ሆነው ኖሩ። ልባቸው ባዘን የተሰበረው ንጉሠ ነገሥት ህሊና ያለውን ፍጡር ሁሉ ልብ በሚሰብር ሁኔታ እያለቀሱ የንግሥቲቱን ሬሳ ይዘው ወደ ግሸን ማርያም ለመድረስ ተነሱ። የቴጌ ተዋበች ሬሳ ከብዙ ጊዜ በኋላ ግሸን ማርያም ደርሶ ባረፈበት ቀን የነበረው ልቅሶና የዚያ ሁሉ ካህናት ዜማ ባንድ ላይ ሲሰማ ጠቅላላውን የሰው ተፈጥሮ የሚያስጠላ ከባድ የመሸበር ስሜት ያሳድር ነበር። አጼ ቴዎድሮስ በጣም ሩህሩህ ሰው ነበሩ። እቴጌ ተዋበች ደግሞ ይበልጥ ሩህሩህ አድርገዋቸው ይገኙ ነበር። እንባቸው ሳያቋርጥ በሚፈሰው ንጉሠ ነገሥት አእምሮ እጅግ ብዙ ትዝታዎች ይመላለሱ ነበር። ይሁን እንጂ ለትዝታቸው መታሰብ የሚሆን አንድ ልጅ እንኳ ሳይተኩ በመሞታቸው ከዚያ ሁሉ ድግነትና ብርታት ቁንጅናና ፍቅር ጋር በአጼ ቴዎድሮስ ልቡና የሚመላለሰው አንድ ከፍተኛ ጉዳይ ይኸው ነበር። ቴጌ ተዋበች ለአጼ ቴዎድሮስ ምን አይነት ድጋፍ እንደነበሩ ለሚያውቅ ሰው የእርሳቸው ሞት
በህዝባቸው ክፋት ሀዘንና ጭካኔ ያደረባቸው መሄድ በጀመረው ንጉሰ ነገስት ህይወታዊ አቋም ላይ ይወደቀ ምን ያህል ከባድ ብትር እንደነበረ ሊስተው አይችልም። የአጼ ቴዎድሮስን ሀዘን የእጥፍ እጥፍ ያደረገው ደግሞ ለንግስቲቱ ጤንነት ይሻላል ተብሎ ወደ ታሰበው ቦታ መጓዝ ብቻ ሳይሆን በያቅጣጫው ወደ ተነሱ ወንበዴዎች በዘመቱ ቁጥር በሽተኛዋን ንግስት በአልጋ አስይዘው ሲንከራተቱ ከመቆየታቸው በላይ ከሞቱ በኋላም በዘመቻውም በዝናሙና በውሃ ሙላትም ሲባል ጊሸን ቶሎ ሊደርሱ ባለመቻላቸው የንግስቲቱን ሬሳ በሳጥን አሳሽገው ይዘው ለሁለት ወራት ግድም በየሄዱበት በድንኳን ሲያንከራተቱ መሰንበታቸው ነበር። አጼ ቴዎድሮስ ደስታን እስከዚህ ማያውቁትም መከራ ችግርና ፈተና ግን አብሯቸው ተወልደው አብሯቸው ያደጉና የኖሩ ይሙሉ ህይወታቸው ጓደኞች ነበሩ። ይህም ሲሆን እነዚህ ነገሮች ይበልጥ የሚጠነክሩባቸው ጊዜዎች ነበሩ። ለአጼ ቴዎድሮስ ማንኛውንም የቅርብ ወዳጃቸውን ማጣት መከራ ሊሆንባቸው ይችላል። ነገር ግን ተዋበችን ማጣት ሰውን በማጣት ከሚደርስባቸው መከራ ከፍተኛው ነበር። በዚህ መከራ ጊዜያቸው እንደማንኛውም በመከራ የተሸነፈ ሰው የወዳጆች በቅርብ እየተገኙ ማጽናናት አስፈልጓቸው ነበር። በዚህ የመከራ ጊዜያቸው ከጥጋቸው ሆኖ ሲያጽናናቸውና እጅግ ሲረዳቸው የቆየው ሊቀ መኳስ ዮሐንስ ነበር። ሊቀ መኳስ ዮሐንስ መሽም ነጋም ከንጉሠ ነገሥቱ ድንኳን ሳይለይ ድሮ ያደርግ ከነበረው በበለጠ ስለ ውጭው ዓለም በውጭው ዓለም ስለ ተከናወነውና በመከናወን ላይ ስለሚገኘው የስልጣኔ ሥራ በዝርዝር ይነግራቸው ነበር። ንጉሠ ነገሥቱ ጥቂት የእረፍት ጊዜ አግኝተው ሐዘናቸውን ማሰላሰል በሚጀምሩበት ጊዜ ጆን ቤሊ ገባና ስለ ታላላቅ መሪዎች ታላላቅ የጥበብ ሰዎች ስላከናወኗቸው ሥራዎች ስለ ሃይማኖት ስለ ፍልስፍና ስለ ስዕል ስለ ስነ ጽሑፍ ስለ ሙዚቃ ስለ ሕክምና ስለ ትምህርት በጠቅላላው በአውሮፓ ስለነበረውና ስላለው ነገር ሁሉ ሲያጫውታቸው ይቆያል። በዚህም ጊዜ የተስፋ መቁረጥ ደመና ማንጃበብ የጀመረበት ልናቸው የመኖርና የሰሙትን ሁሉ የስልጣኔ ሥራ ወደ ሀገራቸው የማስገባት ተስፋ ያሳድርባቸው ነበር። ሊቀ መኳስ ዮሐንስ ለአንድ ጉዳይ ራቅ ብሎ በሚገኝበት አንዳንድ ቀን ብቻቸውን ሾለክ ብለው ይወጡና ድንኳኖቹ በተተከሉበት ኮረብታ አናት ቁጭ ብለው የአካባቢውን ሁኔታ እየተመለከቱ በልባቸው ብዙ ብዙ ጉዳዮችን ሲያወጡ ሲያወርዱ ይቆያሉ። ከዚያ ወደ ሰፈር ተመልሰው በድንኳናቸው ሲገቡ በድንኳኑ ብቻ ሳይሆን በዓለም ውስጥ ብቻቸውን የሚኖሩ ያህል መኖር ከብዶ ይሰማቸው ነበር። ከቲቄ ተዋበች ጋር ሆነው የሚያውቁትን ነገር ባዩ ቁጥር ሳይወዱ በግድ እንባቸው እየገነፈለ ይመነጭባቸው ነበር። ከምግብ እንኳ ሳይቀር ቲቄ ተዋበች ያስለመዷቸው የቅንጦት ምግብ አይነቶች በፊታቸው እንዳይቀርቡ አዘው ነበር። የድንኳኑን ውስጥ በሙሉ በአይናቸው ሲቃኙ የተነጠፉትን ምንጣፎችና ሌሎችንም እቃዎች ሁሉ ሲመለከቱ ሁሉም ነገር ለጥቅምም ሆነ ለደስታ የማይሆን የከንቱ ከንቱ የሆነ ነገር ሆኖ ይሰማቸዋል። በዚህ ጊዜ በገናቸውን ያነሱና የሐዘን ዝማሪያቸውን ይቀጥላሉ። ከሁሉ ወደ ደብረ ታቦር እንደተመለሱ አንድ ቀን ማምሻ በጽኑ ሁኔታ ታሞ የነበረውን ቆንስል ፕላውዲንን መኳንንቱን ሁሉ አስከትለው ወደ መኖሪያ ቤቱ ሄደው ከጠየቁት በኋላ የቆንስሉን ስቃይ ሲያዩ ሊቀ መኳስ ዮሐንስን ዛሬ በጣም ስለታመመ እሱን ስታጫውተው አምሽ ብለው ትተውት ሄዱ። ከዚያም ወደ ቤተ መንግሥት ተመልሰው ለመኳንንቱ ብቻ የራት ግብር ከገባ በኋላ ሁሉም እየተሰናበተ ወጣ። አጼ ቴዎድሮስም ብቻቸውን ቁጭ
ቁጭ ብለው ባለፈው የህይወት ዘመናቸው ያሳለፉትን ጊዜ አሁን ያሉበትን ሁኔታ ከቴጌቷ አበሽ ጋራ የነበራቸውን ፍቅርና አንድነት ሁሉ በታላቅ ትካዜ ሲያሰላስሉ ቆዩና በገናቸውን ይዘው ማንቆራቆር ጀመሩ። ዋኔ እርግብ ለመያዝ ለተቀን ተመኘው፣ ግን ተጉጉት በቀር ምንም አላገኘው። ሰው አገሩን መውደድ ሆኖበት አበሳ፣ ፍትህና ህግ መውደድ ሆኖበት አበሳ፣ ህዝቡን ነፃ ማውጣት ሆኖበት አበሳ፣ ሳያርፍ ሞተላችሁ ያልታደለው ካሳ። እቴጌ ተዋበች የሴቶች ንግሥት፣ እቴጌ ተዋበች የወንዶች ወንድ ሴት፣ ወንድ ነይ ስለ አንቺን ቀማኝ ብርቱ ሞት። ድንኳኑ በረደኝ ሆነብኝ ቀስቃሳ፣ አካሌ በደነ ሆነብኝ ደንዛዛ፣ ቀለም ሁሉ ጠፋኝ ሆነብኝ ደብዛዛ፣ የተስፋ አበባ ተቆርጦ ጠለዛ። ህዝቤን መግዛት ሳይሆን ለህዝቤ እንድገዛ፣ ተነሽ ምክር ስጭኝ የህይወቴ ለዛ። እናቴ ተዋበች የኑሮዬ ቤዛ፣ ተስፋዬ ሲጨልም ብርሃን እንዳላጣ፣ ወይ አንቺ ወደ እኔ ነይ ወይ ወደ አንቺ ልምጣ። እቴጌ ተዋበች አንጀቴ የኔ ሆድ፣ አውቃለሁ ፈርሰሻል ሆነሻል ትቢያ አመድ፣ ግን እነዚያ እጆችሽ ዳሰው ያጽናኑኝ፣ እነዚያ ጣቶችሽ ሰርተው ያበሉኝ፣ እነዚያም አይኖችሽ በፍቅር ያዩኝ፣ ለስላሳው ምላስሽ ምክርን የሰጠኝ፣ ሩህሩህ ልብሽ ሩህሩህ ያደረገኝ፣ የዞሩት እግሮችሽ ስዞር አብረውኝ፣ የሚስቀው ፊትሽ ሳቅ ባገኘሁ ጊዜ ጠቁሮ ሲከፋኝ አልፈረሱም አሉ። ተፈረሱ ማን ነው ልቤን ጭብጥ አድርጎ የሚበታትነው? ተሰው አትጣላ ተው ታገስ ስትይኝ፣ ግን ያንቺ ግፍ ባሰ ተግዜር ስታጣይ፣ ጠላቴ ወዳጄ ሲከዳኝ ብታይ፣ የኔም ቤት አንቺም መክዳትሽ ነው ወይ? እቴጌ ተዋበች ክብሬ መጽናኛዬ፣ የሃይማኖቴ ጌጥ የኑሮ ተስፋዬ፣ የድንኳን የጫካ የዘውድ ጓደኛዬ፣ እናቴ እመቤቴ ገረዴ ባሪያዬ፣ ትየት አመጣሽው ይህንን ልማድ መከተል ሲገባሽ ተባል ፊት መሄድ? እቴጌ ተዋበች የሕይወቴ ግርማ፣ ብርሃኔ ነይልኝ ወጦኛል ጨለማ። እቴጌ ተዋበች የምወድሽ ምስቴ፣ ወንድም ብል ወንድሜ እህት ብል እህቴ፣ የቀትር ጥላዬ የሌሊት መብራቴ፣ የነውሬ መክደኛ ጓዳዬ ማጀቴ፣ ቀድመሽኛ አትሩጪ ልቅደምሽ በሞቴ። አጼ ቴዎድሮስ የእንባና የከባድ ስሜት ስቃይ ይዟቸው እንባቸውንም ግጥሙንም ማንም ሊያያቸው በማይችልበት ቤተ መንግስታቸው ውስጥ ነው እንደ ልብ አጉርፈው የማይቀልላቸው አዘን ለጊዜው ገብ እንዲልላቸው አድርገው ለመተኛት የበገናቸውን ቅኝት እያስተካከሉ ሳሉ የንጉሠ ነገሥቱን በብርቱ መጎዳትና ማዘን በትክክል የሚያውቀው ጆን ቬል ከጓደኛው ከቆንሲል ፕላውዴን ጋር ወደ ንጉሠ ነገሥቱ ሂዶ እንዲያጽናናቸው ተነጋግረው ስለነበር በድንገት መጣና የግጥሙንና የእንባውን ድግስ በከንቱ አስቀረባቸው። ቤል ከፕላውዴን ቤት ወጥቶ ከመምጣቱ በፊት ተነጋገሩትም የሚከተለው ነበር። ግድ የለም ሂድ ጆን፣ የእግር በሽታ ስለሆነ እስትዚያ አስገኝ። በአሁን ጊዜ ሰውየው እንዲህ ሥራ ቢሉ እንኳ እሳቸውን በቅርቡ ነው ተማጽናናት ልታስቀድመው የሚገባ ነገር ሊኖር አይገባም አለ ቆንስል ፕላውዴን። እውነትህን ነው፣ ብቻ አሁን በጣም ስላመመ እሳቸውን በጣም ሰግተው ነው እንጂ ብለያቸውስ አይወዱም። እኔ በጥጋቸው ተሌለው የሚተካው ጓደኛ በእንባ የሚታጠብ በገና ነው። ፕላውዴን የእኒህ ሰው ሁኔታ በጣም ያሳዝናል። በዚህ ጀግንነታቸውና ድፍረታቸው ላይ ያላቸው ለስላሳ ልብ በጣም ያስገርመኛል። የእኒህ ታላቅ ሰው ዕድል ምንነታቸውን በጭራሽ በማያውቅላቸው ሕዝባቸው እጅ ስለሆነ ክበው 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 ካቡ ያለ ጣራ እንዳይፈርስባቸው ስጋት ያዘኝ አለ ሊቀ መኳስ ዮሐንስ። እርዳቸው እርዳቸው ዮሐንስ እርዳቸው አደራህን። ለዚች መከረኛ አገር ያሏት ተስፋ እሳቸው ብቻ ናቸው።
ሂድ አሁን አጫውታቸው የእግዚአብሔር ፈቃድ ሆኖ ወደ አገሬ በደህና በደርስ ዋና እስራኤል እንደሚፈልጉት ሁሉ ታገራችን ጋር የተበቀ ግንኙነት እንዲኖራቸውና እርዳታም እንዲያገኙ ለማድረግ መሞከር ይሆናል አለ ቆንስል ፕላውዴ ለቀመኳስ ዮሐንስ ከተቀመጠበት ተነስቶ ደናደር ፕላውዴን አለ ደናደር ጆን ሌላ ሚስት እንዲያገቡ በለመገፋፋትም ወከለ በሚያምኑበት ነገር በጣም ደረቅ ስለሆኑ በመከራ ለዝባቸው በዚህ መጥፎ ሁኔታ ላይ እንዳሉ በግል ኑሯቸው ላይ ደግሞ ይህን የመሰለ ችግር ሲደርስባቸው በጣም ሊጎዱ ስለሚችሉና ተእግዚአብሔር ቀጥሎ ራሳቸውን ማጽናናት የምትችል አንተ ስለሆን በርትታ አጽናናቸው እስኪን ፍጥረት ያለምን ጋር የተፈጠሩ ረኛ ታህጣን መካከለ የተፈጠሩ ጻድቅ በህዝባቸው ኃጢያት የሚወቀሱ የሰው ኖር ተሸካሚ በሰው ድፍ ለመቆሸሽ የተቃረቡ ንጹህ አሂ ያሳዝናሉ ጆን አደረህን ልትረዳቸው የምትችል አንተ ብቻ ስለሆን አደረህ እርዳቸው አለ ቆንስል ፕላውደን በማናቸውም ጊዜ ንጉስ ወዳሉበት ከመግባት ማንንም የማይከለክለው ሊቀ መኳስ ዮሐንስ ከፕላውዴን ቤት ተመልሶ ንጉሰ ነገስት ቴዎድሮስ የበገናቸውን ቅኝት ያስተካከሉ ወደሚገኙበት ክፍል ገብቶ እጅ መስጠቁ እንዴት አመሸ ዮሐንስ ተታው መጣህ እንዴ አሉ አጼ ቴዎድሮስ ቀና ብለው የሊቀ መኳስን ፊት እየተመለከቱ የለም ምንም አይለኝ ይድና ጃንሆይን አጫውት ስላለኝ ነው አለ ሊቀ መኳስ ዮሐንስ ቁጭ በላ አሉ አጼ ቴዎድሮስ ሊቀ መኳስ ዮሐንስ አንዱን ወንበር ቀረብ አድርጎ ከአጼ ቴዎድሮስ ጥግ ተቀመጠ ሁለቱም ለጥቂት ጊዜ ጸጥ ብለው ከቆዩ በኋላ አቶ ቡላዴነን አሁንስ እየባሰበት ሄደ አሁን ወሎ ደርሰን ስንመለስ የመጀመሪያ ስራዬ እሱን ምጽዋ ማድረስ ነው አሉ አጼ ቴዎድሮስ ጃንሆይ ደህና ይሁን እንጂ በደህና ወደ አገሩ ሄዶ ይታከማል አለ ሊቀ መኳስ ዮሐንስ እሱን መልሰው አልሰደዱልን እንደሆነ አሁን እንደርሱ ያለ ቆንስል የምናገኝ ይመስላል አሉ አጼ ቴዎድሮስ በሌላ ነገር ተርሱ የሚበልጡም እናገኝ ይሆናል ለኢትዮጵያና ለግርማዊነቱ እንደርሱ ተልቡ የሚያስብ ሰው ግን አናገኝም ጃንሆይ ፕላውዴን እኮ በኢትዮጵያ የእንግሊዝን ጥቅም ለመጠበቅ ብቻ የተቀመጠ የእንግሊዝ መንግስት ቆንስል አይደለም ኢትዮጵያ በተለይም በግርማዊነቱ የምትተዳደረው ኢትዮጵያና ግርማዊነቱ ምን እንደሆናችሁ ለዓለም ለማሳወቅ የሚጣጣር የኢትዮጵያም ቆንስል ነው እንደውም በእንግሊዝ ምክር ቤት ፕላውዴን የተላከበትን አገልግሎት ችላ ብሎ የንጉሰ ነገስት ቴዎድሮስ አገልጋይ ሆኗል ብሎ አንድ የታወቀ የምክር ቤት አባል ከሶት የፕላውዴን ወንድም ከባድ የሆነና የከረረ መልስ ሰጥቶ በመጨቃጨቅ ላይ ያሉ መሆናቸውን አንድ ወዳጁ ሰው ደብዳቤ ጽፎለት አይቻለሁ አለ ሊቀ መኳስ ምን ያደርጉታል ቆንስልነቱን ለመሻር እንደሆነ እኔ የፈለገውን ሹመት ሰጠዋለሁ አሉ አጼ ቴዎድሮስ በትካዜ እሱ እንኳ ምንም አይደል በእንግሊዝ ምክር ቤት የሚቀርብ ሐሳብ ሁሉም አይፈጸምም በዚያ ምክር ቤት ውስጥ እጅግ ብዙ ጭቅጭቅና ንዝንዝ ይተሰማበታል ነገር ግን ብዙ ጊዜ ሲጸድቁ የሚታዩት ተሁሉ በፊት እንግሊዞች ተዚያ በኋላ የጥቅም ጓደኞቻቸው ተዚያ በኋላ መላው የሰው ዙሮች ይጠቀሙባቸዋል ተብለው የሚታመኑባቸው ነገሮች ብቻ እንጂ የታሰበው ሁሉ በስራ ላይ አይውልም ስለዚህ በፕላውዴን ላይ አንድ ነገር ሳጣራ የሚወነጅል የምክር ቤት አባል ያቀረበው ሐሳብ ምንም ሊጎዳው አይችልም ይልቁንም የፕላውዴን ታላቅ ወንድም ትሪቨር ቺቼል ፕላውዴን ለወንድሙ ሲከራከር የግርማዊነቱን እውነተኛ ሰውነት በትክክል አስረድቷል ወንድሜ ንጉሠ ነገሥት ቴዎድሮስን የሚደግፍ በእውር ፍቅር ተመርቶ ሳይሆን የሚሰሯቸውን ትክክለኛ ሥራዎችና ኢትዮጵያንም ለመምራት በአገራቸው ታሉ ሰዎች ሁሉ የበለጠ ኃይልና የመሪነት ችሎታ ያላቸው ሰው መሆናቸውን በማየት ነው ንጉሠ ነገሥት ቴዎድሮስ ያልተጣራ ወሬ ይዛችሁና በአፍሪካውያን ላይ ባላችሁ የተሳሳተ ጠቅላላ ግምት እየተመራችሁ እንደምታስቧቸው አውሬ የሆኑ ፍጡር አይደሉም በማለትና ሌላም ብዙ ነገር በመናገር ከሳሹን እያሳፈረ እውነተኛውን ነገር ገልጾታል አለ ዮሐንስ ተፈረንጆችም ውስጥ እንደዚህ ያሉ አሾች አሉ አሉ አጼ ቴዎድሮስ ሊቀ መኳስ በተናገረው ቃል በመገረም ጃንሆይ ሰው በግል ተፈጥሮም ይሁን ተዘሩ በወረሰው ጠባይ አንዱ ተሌላው የሚለይባቸው ብዙ ጠባዮች አሉት በጠቅላላው ሲታይ ግን በሰዎች መካከል ብዙ የጋራ ደካማነቶች አሉ ከነዚህ ደካማነቶች አንዱም ውሸት መናገር ነው
ውሸታምነት የአንድ ዘር ወይም የአንድ ትውልድ ብቻ የተለየ ክፋት አይደለም። በማንኛውም ጊዜና በማንኛውም ህዝብ መካከል ብዙ አሾች ብዙም ኡነተኞች ሰዎች ተገኝተዋል ይገኛሉ። ነገር ግን የውሸቱና የኡነቱ መልክ ይለያያል። አውሮፓውያን በአሁኑ ዘመን ምቾት ወዳለው ኑሮ በየቀኑ ለመራመድ ስለሚፈልጉ ከፍተኛ ለሆነ የሀገር ወይም የግል ጉዳያቸው ብዙ ቢዋሹ ነውር የሰሩ አይመስላቸው። ለማይረባ ነገር የሚዋሹም አሉ። ይሁን እንጂ ለማንኛውም ነገር የታመኑ ቅኖችና እውነተኞች ሰዎች ደግሞ ይገኛሉ። ዓለም ወደ ተሻለ አቅጣጫ ልትሄድ የምትችለው በእውነተኞች ሰዎች ሥራ እንደሆነም ይታመናል አለ ሊቀ መኳስ ዮሐንስ። በአውሮፓ መልካም ሰዎች እንዳሉ ማሳራ ያውቃሉ አሉ አጼ ቴዎድሮስ። ጥቂት ጸጥ ብሎ ሲያስቡ ከቆዩ በኋላ የኛ አገር ሰዎች የሚዋሹት ግን ለሀገራቸው በጠቅላላው ወይም ለግላቸው መልካም ነገር ለማስገኘት ሳይሆን የሀገራቸውን መልካም እድል ለማበላሸት ነው አሉ አጼ ቴዎድሮስ። ጃንሆይ፣ ታውሮፓውያን መካከለም ብዙ አጋቢሶች ሰዎች አሉ። ኢትዮጵያ ውስጥም ብዙ መልካም ሰዎች አሉ። ብቻ የሚበዙት ሰዎች ክፎችና ዋሾች ተሆኑ የጥቂቶቹ ሰዎች መልካምነት እየተዳከመ ስለሚሄድ ኢትዮጵያን ተጥፋት ለማዳን አሁን ታሏት የሚበዙ መልካም ሰዎች እንዲኖራት ያስፈልጋል አለ ሊቀ መኳስ ዮሐንስ። አይ ያሉት ጨርሰው እንዳይጠፉ ማሰብ ቀርቶ መልካም ሰዎች ይበረክታሉ ብለህ ታስባለህ አሉ አጼ ቴዎድሮስ። ጃንሆይ፣ የክርስቲያን ዋና ኃይል ተስፋ ስለሆነ ተስፋ አንቁረጥ። ተዚህም ጋር ለግርማዊነቱ አንድ ነገር መናገር ይገባኛል። ግርማዊነቱ ለአንድ ወይም ተዚህ የሚበዙ ሰዎች ብቻ ሳይሆን ለሀገሩ ሕዝብ በሙሉ የተፈጠሩ ስለሆነ አሁን ሐዘኑን ለመርሳት ይሞክሩ። የቴጌን ሥራና ሁኔታ ያሰላሰሉ ዘወትር ቢያለቅሱላቸውና ቢጨነቁላቸው የራስዎን አቋም ተመጉዳትና በዚህም እግዚአብሔር እንዲጠብቁት የጣለቦትን አደራ ተማጓደል በቀር ለርሳቸው ምንም ነገር ስለማይጠቅማቸው ለሀገሩ ሲሉ ሐዘኑን ለመርሳት ይሞክሩ አለ ሊቀ መኳስ ዮሐንስ። አደራዬን ሳረሳው ሐዘኑን ግን ሆዴ እንዴት ይቻለው ትለኛለህ ዮሐንስ አሉ አጼ ቴዎድሮስ። በዚህ ሁኔታ ሲወያዩ አምሽተው ሊቀ መኳስ ዮሐንስ እጅ ነስቶና ተሰናብቶ ወጣ። የሀገራቸው መኳንንትና ካህናት እጅግ በሚያውቋቸው በዚያ ጊዜ ቤልና ፕላውዲን ንጉሠ ነገሥት ቴዎድሮስን በጣም አድርገው ይደግፉ ስለነበር ንጉሠ ነገሥቱ ከውጭ ለሚመጡ ወንጌል ሰባኪዎችና አስተማሪዎች በተለይ ከእንግሊዝ አገር ለሚመጡት ሁሉ የፍቅር እጃቸውን ዘርግተው ነበር። ጋፋት የምትባለዋን ከደብረ ታቦር ትንሽ ፈቀቅ ብላ የምትገኝ ለሥራ ምቹ የሆነች ከተማም ለእነርሱ ሰጥተዋት የብረታ ብረቱ፣ የእንጨቱ፣ የጠፍሩ፣ የኖራው በጠቅላላው የብዙ ነገሮች ሥራ እየተከናወንባት ብዙ ኢትዮጵያውያንም በእጅሟ እየሰለጠኑባት ትገኝ ነበር። ንጉሠ ነገሥት ቴዎድሮስ ዓላማቸውን ለመቅጨት የተነሳሱባቸው ወገኖቻቸውና የተወደዱ ባለቤታቸውን በድንገት የቀማቸው ሞት ያሳደሩባቸውን እጅግ ከባድ የሆነ ሐዘን ለማቃለል ከሚረዷቸው ጥቂት ነገሮች አንዱ እንዲያውም ከሊቀ መኳስ ዮሐንስ ምክር ቀጥሎ ታላቁ ነገር ወደ ጋፋት ሂዶ በዚያ የሚከናወነውን አስደሳች የሥራና የትምህርት እንቅስቃሴ ሲመለከቱ መቆየቱ ነበር። ውሃው እጅግ ሰፋፊ ከሆኑ የብረት በርሜሎች ተቀጣጥሎ በተሰራው ሻንዳ አዘቅዝቆ ሲወረወር እንደ እንዝርት በሚያሽከረክረው መንኮራኩር በዚህም በዚያም የሚዟዟሩ የላስቲክ መቀነቶች በየአቅጣጫው አንዳንድ ነገር ሲያሽከረክሩ፣ አንዱ መዘውር እንጨት ሲሰነጥቅ፣ አንዱ መዘውር ኑራ ሲፈጭ፣ አንዱ መዘውር ወናፍ እያናፋ ናሱን፣ ብረቱን፣ ብሩን፣ መዳቡን፣ ወርቁን ሲያቀልጥ፣ አንዱ መዘውር ባሩድ እየወቀጠና እያንኮራኮረ ሲያወርድ፣ ከዚያም እያንዳንዱ ፈረንጅ በአንድ ኢትዮጵያዊ ጀርባ ሆኖ መዶሻ፣ መላጊያ፣ መጋዝ፣
መጥረቢያ ወይም ሞረድ ያሲዝና እንደዚህ አድርግ እንደዚህ ስራ ይያለ ሲያሳይ አጼ ቴዎድሮስ ሁሉንም እየተዘዋወሩ ሲያውቁይተው ወደ ኮረፍታው አናት ወጥተው ከሊቀ መኳስ ዮሐንስና ከፕላውዲን ጨዋታ ጋር ያን ቀስቀዛ አየር ሲቀበሉ ይቆዩና ወደ ደብረ ታቦር በሚመለሱበት ጊዜ ጥቂት ደስ ብሏቸው አመሹ ነበር። ምንም እንኳን የሀገሪቱ አንድነትና ሰላም ጨርሶ ቢናጋባቸው የፈረሰውን ሰላም እንደገና መልሰው ሀገሪቱንም በአንድነቱ አጥብቀው ለማሰልጠን የነበራቸው ተስፋ ገና አልሞተም ነበር። ሀገራቸውን ለማሰልጠንም የአውሮፓውያን እርዳታ ምን ያህል እንደሚያስፈልጋቸው በትክክል ያውቁት ነበር። ስለዚህ ከደብረ ታቦር ከተማ በእግር ከአንድ ሰዓት የበለጠ የማትወስደው ጋፋትን መርጠው ወደ ኢትዮጵያ ለመጡት አውሮፓውያን ሰጧቸው። የጋፋት ከተማ ለአውሮፓውያኑ መስፈሪያ እንድትሆን መመረጧ በሁሉ ነገር አዲስ ሆና የምትታይና እጅግ ደስ የምትል ከተማ አድርጓት ይገኝ ነበር። በዘመኑ ከማንኛውም ቦታ ይበልጥ አዲስ የሆነ የሥራ እንቅስቃሴና አዲስ ትምህርት ይታይባታል። በውስጧ የነጭ ዘሮች እንደ አበሾች በዝተው የሚታዩበት ጊዜ ነበር። በአማርኛ ቋንቋ የታተሙ መጽሐፍ ቅዱስና ሌሎችም ጽሑፎች ለሕዝብ ይታደሉባት ነበር። የተሰሩባት ቤቶች አዲስ መልክ የሚታይባቸውና ውቦች ነበሩ። እነ ማርቲን ፍላድ በአማርኛ ቋንቋ ሲያስተምሩባትና ወንጌል ሲሰብኩባት ይታይ ነበር። አጼ ቴዎድሮስ በዚያ ጊዜ የራሳቸው አምባ አድርገው ሁሉንም ነገር ያስቀመጡባት ወደ ነበረው ወደ መቅደላ ሊሄዱ በመዘጋጀት ላይ ሳሉ አንድ ቀን ጋፋትን ጎብኝተው ወደ ደብረ ታቦር ይመለሱ ነበር። በአንድ ቦታ ላይ አጼ ቴዎድሮስና መኳንንት ሁሉ ከበቅሎ ወርደው በእግር ወደ አንድ ኮረፍታ አፋፍ ላይ ሲወጡ ቆንስል ፕራውዲን ከዘራ ይዞ እንክስ ሲል ለመራመድ ተስኖት ታየ። አጼ ቴዎድሮስ ለረጅም ጊዜ እግረ በሽተኛ ሆኖ ወደ ቆየው ቆንስል ቀረብ ባሉና ክንዱን ያዝ አድርገው አይዞ አሁንስ በምንም ሁኔታ ምጽዋ አደርሳለሁ አሉት። እሺ ጃንሆይ፣ በዚህ ሆኛ አገሬን ብቻ ሳይሆን ግርማዊነት ሆንና ኢትዮጵያን ጨምሬ ባገለግል የመጨረሻው ታላቅ ምኞቴ ተፈጸመልኝ ማለት ነበር። ግን አልሆንልኝ አለ። ጥቂት ተቆየሁ ለሕይወቴም ሳሰጋኝ አይቀርም አለ ቆንስል ፕላውዲን። ተምትሞትማ ሂድ እንጂ በዚያ ሆነህም ብዙ ልትረዳኝ ትችላለህ። ንግሥት ቪክቶሪያ የምፈልጋቸውን አስተማሪዎችና ሠራተኞች በቶሎ ባይልኩልኝ እንኳ በራሳቸው ፈቃድ ወደ ኢትዮጵያ የሚመጡ ሠራተኞችና አስተማሪዎች ቢገኙ በፈለጉት ነገር ሁሉ እየረዳኋቸውና ብዙ ገንዘብ እየከፈልኋቸው ሊኖሩ የሚችሉ መሆናቸውን እያስረዳህ ብትልክልኝ ከፍተኛ እርዳታ ነው አሉ አጼ ቴዎድሮስ። እጁን ቀስ አድርገው እየረቀቁና ጎን ለጎን እየተራመዱ ጃንሆይ፣ እንግሊዝ አገር ቀርቶ ተምድር ጫፍ ላይ ብቀመጥ ለኢትዮጵያና ለግርማዊነቱ ላበረክት የሚችለው አገልግሎት ታለ በጭራሽ አልቆጥበውም አለ ቆንስል ፕላውዲን። አቶ ብላደን፣ እኔ መቼም እንደምታውቀው የአገሬ መሬት ሁሉ እንደ ጋፋት የሥራ ቦታ እንዲሆን ነው የምፈልገው አሉ አጼ ቴዎድሮስ። በጣም ተሰለጠኑት የአውሮፓ ሀገሮች እንዳንዱ ሊያደርጓት ይችላሉ አለ ቆንስል ፕላውዲን። ለመሆኑ አውሮፓውያን ያን ሀል ሊሰለጥኑ የቻሉት እግዚአብሔር መርጦ ስለፈጠራቸው ነው ወይስ በሌላው የዓለም ክፍል ሊገኙ ያልቻሉ አዋቂዎች ተመካከላቸው ስለተፈጠሩላቸው አሉ አጼ ቴዎድሮስ። አውሮፓውያን ተሌላው ዘር ተለይተው እግዚአብሔርን ጸጋ ታድለው የተፈጠሩ ሰዎች አይደሉም። ነገር ግን እግዚአብሔር ለሰው ልጆች በሙሉ የሰጠውን ጸጋ አስቀድመው ተጠቅመውበታል። ስላዋቂዎቻቸውም ቢሆን ምናልባት እንደነሱ ያሉ በእውቀት የታደሉ ሰዎች በሌላው የዓለም ክፍልም ሳይፈጠሩ አልቀሩ ይሆናል። ነገር ግን የአውሮፓ አዋቂዎችን ተሌሎች አዋቂዎች የተለዩ አድርጓቸው የተገኘው ያሰቡትን ነገር ለመፈጸም ያላቸው ትዕግስት ነው
አንድ መልካም አውሮፓዊ ለሚያምንበት ነገር የማያቋርጥ ችግርና ፈተና ቢደርስበትም እሱን ችሎ ላደርገው ይችላል ወይም ይገባኛል ለሚለው ነገር ይከታተላል። ይህ አይነቱ የጥቂት ሰዎች የመንፈስ ብርታትም አውሮፓ ታለምም ሁሉ ቀድማ በግዙፍ ስልጣኔም በመንፈስ ርቀትም እንድትራመድ አደረጋት አለ ቆንስል ፕላውዲን። ህዝብ አንድ ሆኖ ለመልካም ስራ ታልተሰለፈ የጥቂት ሰዎች ብርቱ መንፈስና ቅን ሐሳብ ብቻ ከፍተኛ ጋር አድገተን ያስገኛል ብለህ ታስባለህ? አሉ አጼ ቴዎድሮስ። ያስገኛል ጃንሆይ፣ ብዙ ሰዎች የሚጠቀሙባቸውና የብዙ ሰዎችን የኑሮ አቋም የለወጡ ብዙ ታላላቅ ስራዎች በአንዳንድ ታላላቅ ሰዎች ዕውቀትና ትዕግስት የተገኙ ናቸው። ዓለምን በሰፊው የተቀሟትና የለወጣት ሰዎች ቢቆጠሩ አንድ ተሁለት ተብለው ተቆጥረው የሚደረስባቸው ናቸው አለ አንገቱን ደፍቶ በከዘራ እያነከሰ ከንጉሰ ነገስ ቴዎድሮስ ጎን የሚያዘግመው ቆንስል። የኛን አገር ሁኔታ ስታዩ ይሄ የሚቻል ይመስልሃል ዮሐንስ? አሉ ብቻቸውን የገነቡት ሥራ እየተናጋባቸው በመሄድ ስለወደፊት አቅዳቸው መሳካት የተጠራጠሩት ንጉሠ ነገሥት ከጥጋቸው ሆኖ ኋላ ኋላቸውን ወደሚከተለው ሊቀመቋሳቸው ዞር ብለው፣ እውነት ነው ጃንሆይ፣ አንድ ሰው ዓለምን በሙሉ ሊጠቅምም ሊጎዳም የሚችል ከፍተኛ ሥራ ሊሠራ ይችላል። ግን ብቻውን ሆኖ አይደለም። ማንም ብርቱና አዋቂ ሰው ብቻውን ሆኖ በሚሰራው ነገር ብቻ ልኑር ቢል ዓለምን ቀርቶ ራሱን ብቻ መጥቀም አይችልም። የአንድ ሰው ጠቅላላ ኑሮ ተሌሎች ሰዎች ኑሮ ጋር የተቆራኘ ነው። ይሁን እንጂ ብዙ ሰዎች ሊሰሩት የማይችሉትን ሥራ የመስራት ችሎታ ያለው ታላቅ ፍጡር መኖሩ አይካድም። ሩክሳኔድ ግርማዊነቱ ለኢትዮጵያ የሰራውን ያህል ለመስራት የኢትዮጵያ መሳፍንት ሁሉ በአንድ ላይ ቢፈለጉ በጭራሽ አይችሉም ነበር። ከዚህም ጋር የኢትዮጵያ ሕዝብ ታላቅ ሰውነቱን አውቆ የሥራውን ዓላማ ታልተከተለ ድካሙንና ጥረቱን ሁሉ በከንቱ ሊያስቀርቦት ይችላል። ስለዚህ አንድ ሰው ብቻውን ከፍተኛ ሥራ መስራት ይችላል፣ እንዲሁም ሌሎች ታልተባበሩለት ብቻውን መስራት አይችልም የሚሉት አነጋገሮች ሁለቱም እውነት የሚባሉባቸው ምክንያቶች አሏቸው አለ ሊቀ መቋስ ዮሐንስ። እርግጥ ነው አንድ ሰው ምንም እንኳ በሰባዊ ተፈጥሮ እንደ ሁሉም ሰው ሰው ቢሆን የእግዚአብሔር ኃይል ሲያድርበት ከማንም የበለጠ ሰው ሊሆንና ብዙ ሰዎች የሚጠቀሙበትን ሥራ መሥራት እንደሚችል አውቃለሁ። ግን አሁን አንተም እንደ ተናገርኸው የሌሎች ድጋፍ በጣም አስፈላጊ ይሆናል። እስቲ አሁን የኔን ችግር ተመልከት። በዚህ የገነባሁትን ሲያፈርሱ፣ በዚህ የተከልሁትን ሲነቅሉ ሥራዬን ሁሉ ያበላሹብኛል አሉ አጼ ቴዎድሮስ። በዚህ ሁኔታ እየተወያዩ ወደ ኮረብታው አናት ወጥተው የአካባቢውን የምድር አቀማመጥ ሲመለከቱ ቆይተው ወደ ከተማው ተመለሱ። ንጉሠ ነገሥት ቴዎድሮስ ገና ደብረ ታቦር ላይ እንዳሉ ከድሮ እጅግ የሚበዛ ጦር ያዘጋጀው አመዴ በሽር ወደ መቅደላ ሲጓዙ ሊገጥማቸው መዘጋጀቱን ሰሙ። ከዚያም መቅደላ መሄዱን ተውና አመዴ በሽር ወደሚገኝበት ዘመቱ። በዚህ ጊዜ ወደ ወሎ ሲሄዱ ባላገሩ ሁሉ ከአመዴ በሽርና ከሌሎችም የሽፍታ አለቆች ጋር ተባብሮ ስላገኙት ንጉሠ ነገሥት ከሆኑ ጀምሮ ከልክለውት የቆዩት የባላገር ቤት ብዝበዛ እንዲፈጸም ለወታደሮቻቸው ትእዛዝ ሰጡ። ባለፈው ጊዜ ሁሉ ከባላገር ቤት ገብቶ የዶሮ ጫጩት እንኳ ያረደ ወታደር ቢገኝ እጁን እስከ መቆረጥ ድረስ ይቀጣ ነበር። አጼ ቴዎድሮስ በየዘመቱበት ለወታደሮቻቸው የሚሰጡት አዋጅ ሰላምንና መልካም አስተዳደርን ለመመስረት እንጂ ሕዝብን ለመዝረፍና ለማጉላላት ስላልመጣ ምናልባት እህል ውሃ ቢቸግራችሁ ባለቤቱ የሚችለውን ያህል እህል ውሃ ተመቀበል በስተቀር የአንድ ሰው ቤት እንዳትነኩ የሚል ቃል ይገኝበት ነበር። በዚህ ጊዜ ግን ይህ አይነቱን ትእዛዝ ሊሰጡ አልቻሉም። ይልቁንም ለአመዴ በሽር ወይም በወንድነት ገጥመኝ አይለይልን፣ ፊቴን ወደ ወሎ ሳዞር በረሃ ትገባለህ ወይ አርፋ አትቀመጥና ሕዝቡ በሰላም እንዲኖር አታደርግ። እኔ የተነሳሁት ኢትዮጵያን አንድ ለማድረግ ያንተን ዘመዶችና ክርስቲያኖችን በአንድ መሶብ ለማብላት እንጂ
ማንንም ለማጥፋት አይደለም ተውግባ ላለፈው ጥፋት ምህረት አድርጌልሃለሁ ብለው ቢልኩበት ፍጹም የሆነ ድንቁርና ያለበት መልስ ላከባቸው ንጉሰ ነገስት ቴዎድሮስ ይሄን ሲሰሙ በሉ የሱና የመሰሎቹ ተባባሪዎች የሆኑትን ሁሉ እንደፈለጋችሁ ዝረፉ ብለው አዘዙ የርሳቸው በወሎ ያን ያህል ጊዜ መንከራተት የትጌ ተዋበች በዚያ መሞት የብዙ ታማኝ አሽከሮቻቸው በዚያ መውደቅ የንጉሱን ቁጣ ጸጸት ስለጨመረበት ይህን የግድለሽነት ትእዛዝ ሰጡ። ትእዛዙን ለማስከበር ከእግዚአብሔር የታዘዘ ይመስል በንጉሠ ነገሥት ቴዎድሮስና በአመዴ በሽር ወታደሮች በተጨነቀው የወሎ ግዛት ሕዝብ ላይ ከፍተኛ ረሃብና ቸነፈር ወረደ። የንጉሠ ነገሥቱ ወታደሮች የአመዴ በሽር ወታደሮች ታዩበት የሚባለውን የባላገር መንደር ሁሉ ከብቱን ያለችውን ትንሽህል ልብሱን ብሩን ይዘርፉት ጀመር። ወታደሩ ሁሉ እህል እስከሚረሳ ድረስ ከጧት እስከ ማታ ስጋ ሲሰለቸው ቋንጣ፣ ቋንጣ ሲሰለቸው ስጋ፣ ጥብስ ሲሰለቸው ብርንዶ፣ ብርንዶ ሲሰለቸው ጥብስ እያለ የወሎን ከብት ጎመን አደረገው። በንጉሠ ነገሥቱ ሰፈር አካባቢ የሚገኙ የወታደር ሰፈሮች ሁሉ ከጥቂት እንጨቶችና ከብዙ የከብት ቆዳዎች የተሰሩ ሆኑ። አጼ ቴዎድሮስ በሕግና በሰላም ለማስተዳደር ያን ያህል ለምነው ያን ያህል ታግሰው ስለ ሰላም የነበራቸውን ተስፋ ሲቆርጡ ወታደራዊ ትእዛዝ በመስጠታቸው በየቦታው የሚታረደው ከብት ብቻ መሆኑ ቀርቶ ሰው ጭምር ሆነ። ቀደም ባለው ጊዜ ማንኛውም ጠላት ቢሆን ያለ ፍርድ እንዳይሞት እጅግ ሲጠነቀቁና ብዙ ጠላቶቻቸውን እንደ ወዳጆቻቸው ሲያከብሩ የኖሩት ንጉሠ ነገሥት ጸጸት፣ ሐዘን፣ በሕዝብ ክፋት የመጣ ብርቱ ብስጭት፣ የተፈጥሮ ብስጩነት፣ ከፍተኛ ቸልታና ጭካኔ ስላሳደሩባቸው የሰው ሕይወት ዋጋ ቢስ ነገር ሆነ። የሚማረኩትን ሽፍቶችም እንደ ድሮ ወደ የፈለጋችሁበት ሂዱ እያሉ በምህረት በመልቀቅ ፋንታ ዋና ዋናውን አጥፊ አንተ እስተ ጊዜው ኑሮ ሟችና ፈራሽ የሆነው እጅና እግር ሲቆረጥ እንዲህ ተተሰቃየ የሕዝቧን ሃይማኖት መልካም ድልና መልካም ኑሮ ይዛ እስተ ህልፈተ ዓለም መኖር የሚገባት ኢትዮጵያ እጅና እግሯን ስትቆራርጣት ምን ያህል እንደምትሰቃይ በዚህ ተረዳው እያሉ እጅና እግሩን ሲያስጎማምዱት የቀረውን ወደ መቅደላ እየላኩ ያስሩት ጀመር። አመዴ በሽር ራሱ ውሃ ይብላኝ ብሎ ሸሽቶ ሲያመልጥ አብዛኛውን ሽፍታና የነሱ ተባባሪ የተባለውን ሁሉ ደምስሰው በዚያው እንዳሉ ከመቅደላ አንድ አሳዛኝ ወሬ ደረሳቸው። መቅደላ ካሉት ሽሞቻቸው የተላከው ደብዳቤም ጃንሆይ ተቋራ ኑሮ ጀምሮ እስከ ዛሬ ድረስ አምነውትና ወደውት የኖሩት የመቅደላ ገዥም አድርገውት እስከ ዛሬ የቆየው ግራዝማች አለሜ ተናመዴ በሽር ጋር ሲላላ ቆይቶ ስለነበር አሁን ጃንሆይ ሁሉንም እየደመሰሱ መምጣቱን ስላወቀ ከድቶ ጠፍቷል የሚል አሳዛኝ መርዶ ነበረበት። ደብዳቤውን ደጋግሞ ካነበቡ በኋላ የመልእክተኛውን ፊት ቀና ብለው እያዩ ይህን ደብዳቤ እውነት ተመቅደላ ነው ያመጣኸው? አሉ አጼ ቴዎድሮስ። አዎ ጃንሆይ፣ አለ መልእክተኛው በትካዜ። አለሜ ሞተ ነው ወይስ ከዳ የሚሉት? ከዱ እንጂ ጃንሆይ። አለሜ የኔው ግራዝማች አለሜ? አዎ ጃንሆይ። ኧረ አለሜ ተከዳኝ እንግዲህ ማንን ልመን? አሉና አጼ ቴዎድሮስ በሁለት እጆቻቸው ሁለቱን ጆሮ ጥላዎቻቸውን ይዘው መሬት መሬት ሲያው ከቆዩ በኋላ የልፍኝ አሽከሩን ጠርተው አሁን ሊቀመኳስ እንግዳንና ገብርዬን በችኮላ አስጠራልኝ አሉ። ከዚያም ጥቂት ተከዝ ብለው መሬት መሬት ሲያው ቆዩና ወደ መልእክተኛው ቀና ብለው እሱስ ሲሆነ አምባውስ እንዴት ነው? አሉ። አምባው እንደነበረው ነው፣ ምንም አልሆነ፣ አለ መልእክተኛው። ለመሆኑ ብዙ ሰው አብሮት ከዳ? ራሳቸው አሽከሮች ብቻ ናቸው። እንግዲህ እግዚአብሔር ይፍረድበታ። ተዚህ በላይስ እንዴት ላምነው እችላለሁ? አጼ ቴዎድሮስ መልእክተኛውን ሲጠይቁ እነ ሊቀ መኳስ መጥተው ገብተው እጅ የነሱ ቆሙ። ተቀመጡ፣ አሉ አጼ ቴዎድሮስ ትካዜ ባለበት ድምፅ። ሊቀ መኳስ ዮሐንስ
ከአጼ ቴዎድሮስ ጠጋ ብሎ ሲቀመጥ ራስ እንግዳና ፊታውራሪ ገብርዬ በስተግራ በኩል ጥቂት ዝቅ ብለው ተቀመጡ። አጼ ቴዎድሮስ ወደ ራስ እንግዳና ወደ ፊታውራሪ ገብርዬ እየተመለከቱ እንግዳ አሉ። አቤት አሉ ራስ እንግዳ። ገብርዬ አሉ ንጉሠ ነገሥት። አቤት አሉ ፊታውራሪ ገብርዬ። እናንተስ መቼ ነው የምትከዱኝ አሉ ንጉሠ ነገሥት ቴዎድሮስ። እንዴት ጃን ሆይ አሉ ራስ እንግዳ። ፊታውራሪ ገብርዬ ማከታትሉ ስንሞት ጃን ሆይ ዓለሜ ከዳኝ እኮ አሉ አጼ ቴዎድሮስ። ሊቀ መኳስ ዮሐንስ ፊቱ በሐዘን ቀልቶ የቱ ዓለሜ ጃን ሆይ አለ። ሁሉም በድንጋጤ ከው ብለው አጼ ቴዎድሮስን ይመለከቱ ጀመር። ዓለሜ እኔ ነዋ እንደነ እንግዳ እንደነ ገብርዬ ታሪክ የፍቅራችንን ታሪክ ስነግርህ የኖርሁት በየጦሩ ግንባር ሳይከዳኝ አብሮኝ የኖረው ባላጋራዎችን ያሰሩበትን ንብረቴን ሁሉ ያስቀመጡበትን የመጨረሻው ከተማዬና አምባ ያድርጌ የተበኩትን መቅደላ ጠብቅ ብዬ ከታላቅ እምነት ጋር የሾሙት ዓለሜ ከዳኝ አሉ አጼ ቴዎድሮስ። ጃን ሆይ ለመሆኑ ያስቀየማቸው ነገር ኖሯል አለ ሊቀ መኳስ ዮሐንስ። እግዚአብሔር ይቀየምብኝ ዮሐንስ አላስቀየሙትም። ሳይበድለኝ ያስቀየምሁትስ ይህን የእግዚአብሔር ሰው ነው። ማረኝ እንግዳ ስለ እግዚአብሔር ይቅር በለኝ አለ ምክንያት አስሬ አግብላልቻለሁ ማረኝ አሉ አጼ ቴዎድሮስ ከተቀመጡበት ተነስተው። አጼ ቴዎድሮስ በትንሽ ምክንያት ተጠራጥረው ታማኝ አሽከራቸውን ራስ እንግዳን ለጥቂት ጊዜ አስረዋቸው ስለነበር በዚህ ይጸጸቱ ነበር። ራስ እንግዳ ከተቀመጡበት ብድግ አሉ። ፊታውራሪ ገብርዬና ሊቀ መኳስም አብረው ተነሱ። ጃን ሆይ ጌታ አሽከሩን ቢቀጣ ጥፋት ነው ወይ? ይልቅስ እኔ ስላስቆጣሁት ይማሩኝ አሉ የአጼ ቴዎድሮስ ቅንና ታማኝ አሽከር ራስ እንግዳ በአጼ ቴዎድሮስ ጫማ ላይ ተደፍተው። አንተ ማረኝ እኔ ጌታ አንተ ማረኝ እያሉ አጼ ቴዎድሮስ ዝቅ ብለው አንገታቸውን አቀፉና ራስ እንግዳን አነሷቸው። ጊዜ አራቱ ሰዎች በጣም ተክዘው ይታዩ ነበር። ሁሉም በየነበሩበት ተመልሰው እንደተቀመጡ ወደፊት ስለሚቀጥለው ጦርነት ውይይት ጀመሩ። አሁን ወዴት ብንሄድ ይሻላል? ጎጃምም ሸዋም አምጸዋል። ወገራና ሰሜንም ተነጋረድ ጋርነን ማለት ጀምሯል። በትግሬም ካሳ ሰባጋዲስ በነ ንጉሴ ኃይል ጨርሶ ለመሸነፍ ምንም አልቀረው አሉ አጼ ቴዎድሮስ። እርግጥ ነው ሁሉም አምጸዋል፣ ግን አስቀድመን ንጉሴን መውጋት አለብን። ምክንያቱም አንደኛ በትግሬ የሚገኙ አውሮፓውያን ካቶሊኮች የንጉሴ መንግስት በፈረንሳይ መንግስት ዘንድ እንዲታወቅ ስላደረጉ ተቀን ወደ ቀን በመደርጀት ላይ ስለሚገኝ ነው። ሁለተኛ ትግሬ ዋናው የኢትዮጵያ በር ስለሆነ ማንኛውንም ጠላት ቢሆን በዚያ በኩል አስቀድሞ ማስወገድ ስለሚገባ ነው አለ ሊቀ መኳስ ዮሐንስ። እኔም ያሰቡት ይህን ነው። አንተ ታቀረብሃቸው ምክንያቶች ሌላ አቶ ቡላዴንን ምጽዋ በሰላም ማድረስ ስላለብን ንጉሴን ተሁሉ በፊት መውጋት ይገባኛል አሉ አጼ ቴዎድሮስ። አዎ እሱም አንድ አስፈላጊ ነገር ነው አለ ሊቀ መኳስ። ወደ ተድላ ጓሉና ወደ አመዴ በሽር መዝመት መቼም ረዳቶቻቸውን ለማጥፋት እንጂ እነሱ እንደሆነ ቁሞ አይገኙ አሉ አጼ ቴዎድሮስ። ጦርነቱን አስቸጋሪ ያደረገው እኮ ይሄ ነው። ወይ ህዝቡ ደካማነታቸውን አውቆ አንከተላቸው ማይላቸው፣ ወይ እነሱ ገጥሞ ቁርጡ ይለይልን አይሉ አሉ ራስ እንግዳ። ፊት ለፊት የሚገጥመን ቢሆንማ ይሄ ሁሉ ችግር መች ይደርስ ነበር አሉ ፊታውራሪ ገብርዬ። ለማንኛው ነገር የንጉሴን ነገር አንድ መንገድ እናስይዝና ሌላውን ሁሉ በኋላ እናስባለን አሉ አጼ ቴዎድሮስ።
ደጃጅ ንጉሴና ደጃጅ ተሰማ ያጼ ቴዎድሮስን መዝመት ሲሰሙ ምንም ውጊያ ሳይሞክሩ ወደ በረሃ ስለገቡ ንጉሰ ነገስቱ እነዚህ ሽፍቶች መኳንንት ጥለውት የሸሹትን መሳሪያና ዕቃ እንዲሁም ተቋርጦ የቀረውን ወታደር ማርከው ወገራን በዚያው ዳሰው ወደ ደብረ ታቦር ተመለሱ። ቆንስል ፕላውዴንም ትግሬ ከነ ንጉሴ ቁጥጥር ነጻ መሆኑን ሲያውቅ ከአጼ ቴዎድሮስ ጋር ተገናኝቶ ወደ ምጽዋ በዚያውም ወደ አገሩ ለመሄድ ተነሳ። ከንጉሰ ነገስቱ ለመሰናበት በቀረበበት ጊዜ አቶ ብላዴን እንግዲህ መለያየታችን ነው አሉ አጼ ቴዎድሮስ። ደህና ተወንዶ መለሳለሁ ጃንሆይ አለ ቆንስል ፕላውዴን። እንግዲህ ይሁን እንጂ መቼስ ምን ይደረጋል? የሚያስፈልገኝን ነገር ሁሉ አንተ ስለምታውቀው አደራዬን ሁሉ ለአንተ ሰጥቻለሁ። ኢትዮጵያ ባትወለድባትም አገርህ ናት። እኔም አባትህ ነኝ አሉ ንጉሠ ነገሥቱ። አዎ ጃንሆይ እውነት ነው አለ ቆንስል ፕላውዴን። ይህን ከመሳሰለው ውይይት በኋላ ለስንቅ የሚሆን ገንዘብ አውጥተው ሲሰጡት ቆንስሉ በይሉኝታ አልቀበልም ብሎ ድርቅ አለ። ይሁን እንጂ በብዙ ሁኔታ ለምነው ከገንዘቡ ግማሹን ያህል እንዲቀበል አደረጉትና በየመንገዱ ያሉ ሹማምንት በክብር እየተቀበሉና እየሸኙ እንዲያሳልፉት የጻፉለትን ደብዳቤ ጭምር ሰጥተው አሰናበቱት። የቆንስል ፕላውዴን ወደ አገሩ ለመሄድ መነሳት በብዙ መኳንንት ልብ ሐዘንን ፈጥሮ ነበር። ከሁሉ ይበልጥ ታላቅ ቅሬታ ያደረባቸው ግን አጼ ቴዎድሮስና ሊቀ መኳስ ዮሐንስ ነበሩ። ወልተር ፕላውዴንና ጆን ቤል ከብዙ ዓመታት በፊት ግብጽ ውስጥ ስዌዝ ላይ ተገናኝተው የአባይን መነሻ ለማየት ወደ ኢትዮጵያ መጡ። ከዚያም ለአምስት ዓመታት ያህል በኢትዮጵያ ውስጥ ሲዘዋወሩ ቆይተው ወደ ሀገራቸው እንደተመለሱ በኢትዮጵያ ያዩትን ሁሉ ለእንግሊዝ መንግስት በጽሑፍ አቀረቡ። የእንግሊዝ መንግስትም ከኢትዮጵያ ጋር የወዳጅነት ግንኙነት መመስረት አስፈላጊ ሆኖ ስላገኘው በጊዜው የመካከለኛው የኢትዮጵያ ግዛት የበላይ መስፍን ወደ ነበሩት ወደ ራሳሊ ፕላውዴን እንደ ቆንስል ጆን ቤልም ረዳቱ ሆኖ ስለተላኩ እንደገና ወደ ኢትዮጵያ አብረው መጡ። ከዚህ ጊዜ ጀምረው እነዚህ ሁለት ጓደኞች መንታ ሆነው እንደተወለዱ ወንድማማቾች በአንድነትና በታላቅ ወዳጅነት ይኖሩ ነበር። በዚህ ጊዜ ሊቀ መኳስ ዮሐንስ በዚግነቱም ሆነ በጠባዩና በልማዱ አንድ እንግሊዛዊ ሳይሆን አንድ ኢትዮጵያዊ የነበረ ቢሆንም በአንድ ላይ መተው ይህን ያህል ዘመን ያን በመሰለ ወዳጅነት አብሮት የቆየው ጓደኛው ሊሄድበት ሲነሳ ሆዱ ተሸበረበት። ቆንስሉን መኳንንት ሁሉ ሸኝቶት ከተመለሰ በኋላ ሊቀ መኳስ ዮሐንስ ከበቅሎው ጎን ሆኖ እየሄደ ብዙ ነገር ሲነግረው ቆየና ሁለቱም በአይኖቻቸው እንባ እንደተሞላ ተሰነባብተው ተለያዩ። ቆንስል ፕላውዴን በፊት ጎንደር ደርሶ ወደ ምጽዋ ለመሄድ ጎንደር ጥግ እንደደረሰ ጋረድ ክንፉና ወታደሮቹ አደጋ ጥለው ደረቱን በጦር ወቅተው ከወደቀበት ማረኩት። ይህን የሰሙት የጎንደር ነጋዴዎች 1000 ብር አዋጥተው ጋረድን በመለመን ምርኮኛውንና ቁስለኛውን ቆንስል አስለቅቀው ጎንደር በሚገኘው ግቢው እንዳደረሱት በዚያ ኃይለኛ የጦር ቁስል ለ9 ቀናት ያህል ሲሰቃይ ቆይቶ የኢትዮጵያና የንጉሠ ነገሥት ቴዎድሮስ ወዳጅ የነበረው ቆንስል ወልተር ቺቸል ፕላውዴን ከዚህ ዓለም በሞት ተለየ። ለቆንስሉ ቀብር የታየው ስነ ሥርዓት ምን ያህል ታላቅና ክብር የተሞላበት ስለነበር
ከቆንስሉ ሞት ጋር በእንግሊዝ ሀገር የተወራው ሁለተኛው ወሬ ይሄው ነበር። ከዚህም ጋር አጼ ቴዎድሮስ ሟቹን ቆንስል ከነጋረድ እጅ ለማስለቀቅ የጎንደር ነጋዴዎች የከፈሉትን ገንዘብ ስለከፈሏቸው ይህንንም እንግሊዞች ሰምተዋል። አጼ ቴዎድሮስ ወደ ሸዋ ለመዝመት እየተዘጋጁ ደብረ ታቦር ላይ እንዳሉ በቆንስል ፕላውደን ላይ ጋረድ ክንፉ የፈጸመውን የግፍ ሥራ ሲሰሙ ቁጣና ጸጸት አቃጠላቸው። ሊቀመኳስ ዮሐንስም እጅግ ከባድ በሆነ ሐዘን ላይ ወደቀ። ንጉሠ ነገሥቱን በየጊዜው በማጽናናትና በመምከር ፈንታ ራሱ ቁጭ ብሎ ፕላውዴንን እያሰበ ሲያለቅስ መዋላ መጣ። ፈረንጆች ሰው ከሞተ በኋላ ብዙ አያለቅሱም የሚባል ወሬ ነበር። አበሾችም ይህን ያምኑ ነበር። ነገር ግን ሊቀ መኳስ ዮሐንስ እንዲህ ያለ ሰው ሆኖ አልታየም። ከአበሻ መካከል እንኳ እጅግ አዛኝ የሚባለው ሰው የሚያሳየው ሐዘን አይነት ታየበት። ቁጭ ብሎ እንባውን ማግረፍ ከጀመረ ፊቱ ሳምፓ እስኪመስልና ራስ ምታት እስኪከሰክሰው ድረስ ሲቀጠቀጥ ቃልቆየ በቀላሉ አያቋርጥም ነበር። ከሁሉም ይልቅ ቆንስሉ ከቆሰለ በኋላ ምንም ሊጽፍ ወይም ሊናገር ባለመቻሉ የአደጋው አጣጣል ሁኔታ ተጣርቶ አልታወቀ ስለነበር ልዩ ልዩ ታሪክ እየተጨመረ ሲነገር የሊቀ መኳስ ዮሐንስ ሐዘን እየበረታ ሄደ። አንዳንዶቹ ጋረድና አሽከሮቹ ከበው ያዙትና ታጃቢዎቹ አንዱ እንኳ ሳይደርስለት ወሰዱት። ተዚያም ወደ ዱር እንዳገቡት ህመሙ ጠንከር ብሎበት ስለነበር የአንድ ዛፍ ስር ተደግፎ ተቀመጠ። ጥቂት ቆይቶ ማረም ሊያወጣ እጁን ወደ ኪሱ ሲያስገባ ሽጉጥ ሊያወጣ መሰለውና ጋረድ ክንፉ ያዘውን ጦር በቆንስሉ ደረት ላይ ቀበቀበው። ተዚያ ጦሩ አልነቀል ብሎ አንድ ጡንቻማ ወታደር የቁስለኛውን ደረት በእግሩ ረግጦ በስንት ስቃይ መዘዘው ይላሉ። ሌሎችም ከዚህ የማይሻል የስቃይ ታሪክ ያወራሉ። ይህ ሁሉ የአጼ ቴዎድሮስን ቁጣና የሊቀ መኳስን ሐዘን እያባባሰው ሄደ። በእርግጥ የሆነው ነገር ግን ቆንስሉ ከበቅሎ ላይ እንዳለ በጦር ደረቱን ተወክቶ ሲወድቅ እነጋረድ አንስተው በምርኮ መውሰዳቸው ነበር። አጼ ቴዎድሮስ በዚህ ጊዜ በየአቅጣጫው ዘመቻ ይጠብቃቸው ነበር። ከዚህ ላይ የእቴጌ ተዋበች ሐዘን ገና ልባቸውን እንደ ረመጥ ያቃጥለው ነበር። አቡነ ሰላማ እንኳ በዚህ ጊዜ በንጉሠ ነገሥቱ ላይ ይፈጽሙት ነበር የሚባለው ሴራ እጅግ ብዙ ነው። ከዚህ ላይ ከውጭው ዓለም ጋር ትክክል በሆነ መንገድ አስተዋውቆ እርዳታ እንዳገኝ ያስደርግልኛል የሚሉት ወዳጃቸው በጠላታቸው እጅ ተገደለ። ያላቸው መካርና አጼ ሊቀ መኳስ ዮሐንስ በታላቅ ሐዘን ተያዘ። እሱ አጽናኝ መሆኑ ቀረና እሳቸው ማጽናናት ጀመሩ። አንድ ቀን በድንኳናቸው ውስጥ ከሊቀ መኳስ ዮሐንስ ጋር ሲነጋገሩ ዮሐንስ ግደልህም አቶ ቡላዴንን ተሞታን መልሰውም እንጂ ገዳዮቹ የዚህን ዓለም ብርሃን እያዩ ይኖራሉ ብለህ አታስብ። የእሱ ሞት ያንተ ብቻ ሐዘን አይደለም፣ እኔም እንደዚሁ ተቃጥያለሁ። በእኔ ምክንያት መሞቱንም አውቃለሁ አሉ አጼ ቴዎድሮስ። እሱማ ነው ጃንሆይ፣ እንዲያውም ይህ ምክር ግርማዊነትህን ተማይወዱና ፕላውዴን ለአውሮፓ መንግሥታት የምንሰጠውን ወሬ እየካደ ንጉሡን ይረዳል በማለት ተሚጠሉት ካቶሊኮች የተሰጠ ሳይሆን አይቀርም አለ ሊቀ መኳስ ዮሐንስ። ያደርጋሉ እንጂ የንጉሥ ንጉሴ ጌቶች ለምን አያደርጉም? አድርገውታል አሉ አጼ ቴዎድሮስ። ፈረንሳዮችም በዚህ ሴራ መኖራቸው አይጠረጠርም አለ ሊቀ መኳስ ዮሐንስ። እሱማ ይኖራሉ፣
ነገር ግን እነሱንማ እግዚአብሔር ዋጋቸውን ይክፈላቸው እንጂ ምን እናደርጋቸዋለን? አሏጼ ቴዎድሮስ እናደርጋቸዋለን ጃንሆይ አሁን በንጉሴስም በኢትዮጵያ ምድር ሁለት ወደቦች አግኝተዋል ሌላም ብዙ ሐሳብና ምኞት ይኖራቸዋል ወዳጆቻቸውን አጥፍተን በዚህ ያላቸውን ይዞታና ተስፋ ሁሉ بناሳጣቸው ታንድ ሰው ሞት ብዙ ጊዜ የበለጠ ጉዳት ይሆንባቸዋል አለ ሊቀ መኳስ ዮሐንስ አሁን ግን ተሁሉ አስቀድመን ጋረድን ማጥፋት አለብን ያጋጠመኝን ችግርና ሐዘን አይቶ ይህን የመሰለ ሥራ ሲፈጽምብኝ ዝም ብዬ አላየው አለ አጼ ቴዎድሮስ በፊት አለቀየው ንጉሴን ብንወጋ ይሻልም አለ ሊቀ መኳስ ዮሐንስ አይ ዮሐንስ ጋረድ ያገው ንጉሴ ጭፍራ ነኝ ብሎ ያሰባል መሰለ እሱ እኮ በልቡ ነክሷል ያን የሚጠጋው ተፈረንሳይ የሚያገኘውን የጦር መሳሪያ እንዲያካፍለው እንጂ እንኳን ጌታዬ አሽከሬ ሊለው ይኮራል አባቱ እንኳ ጀግና እንጂ ኩሩ አልነበረም እሱን ምን እንደጫነበት አላውቅም እኔን የከዳውስ ለርሱ እንዴት ተታዘዛለሁ ብሎ እንጂ ሌላ ምን አደረኩት አለ አጼ ቴዎድሮስ እንግዲህ ተውሉ አስቀድመን ወደ እርሱ መዝመታችን ነው አለ ሊቀ መኳስ አዎ ጋረድ በዓለም ላይ መኖር አይገባውም ለርሱ ያለን ትግስት አልቆ በቦታው ቁጣና ጸጸት ተተክተውበታል አለ አጼ ቴዎድሮስ በዚህ ሁኔታ ሐሳባቸውን ወስነው አጼ ቴዎድሮስ ወደ ጎንደር ሄዱ በዚያም ከሰራዊታቸው ጠንከር ጠንከር ያሉ እግረኛ ወታደሮችና ፈረሰኞች መርጠው ወደ ወገራ ጉዞ ጀመሩ።